ያንዳንዱ ችግር ለዚህኛው መልስ ለዛኛው መልስ ብለናል የእግዚአብሔር ሐሳብ ለጋብቻ የእግዚአብሔር ሐሳብ ኦሪጅናሊ ምንድን ነበር ወደዛ ፍጥረት እንመለሳለን ሁሉ ጊዜ በትምርቶቻችንም እንዳስሳቸው ሁሉ ጊዜ እንደጋግማቸው እነሱን በተለያየ መልኩ መንገልጻቸው ልክ ኢየሱስ ክርስቶስን እንደጠየቁት ነው ማቴዎስ ወንጌል ላይ አይደለ ሙሴ ስለፍቺ ጥያቄ አንስተው ሙሴ ይሄን በህጉ አለ የተፈታቹ ወረቀቷን ይሰጣት እንዲህ ይባላል ብለው ሲጠይቁት ኢየሱስ ክርስቶስ የመለሰው መልስ ጌታ እግዚአብሔር ግን ከመጀመሪያ እንዲህ አላለም ብሎ back to the origin ስለዚህ እኛም በአገልግሎታችን በጣም አጽንኦት ሰጥተን የምንሞክረው በተስፋፋው ዓለም ላይ ያሉትን ቻሌንጆች ሳይሆን ሰዎች ሁሉ ወደ መጽሐፍ ቅዱስ ሐሳብ ወይም ወደ ከበረው የእግዚአብሔር ትልቅ የጋብቻ ሐሳብ እንዲመለሱ ወደዛ ይሄ ዋንኛ ንድፉ ወይም ደግሞ ኦሪጅናል ብሉፕሪንቱ እንዲመለሱ በትምርቶቻችን በአማማከሮቻችን በተለያየ ሁኔታ ያንን ለማድረግ ነው። ይሄንን ያልኩበት ነገር እንግዲህ ተጽኖቹ ምንድናቸው ካልን ሁሉም የሚረዷቸው በጣም ሰፊ ነገሮች አሉ። ዘመኑ ፍጥነት ላይ ነው። ስለዚህ ቆሞ አንዱ አንዱን የሚታገስበት በጣም ራስ ወዳድነት የበዛበት እሽቅድድም ስለበዛ አስፈላጊ ሲሆን ባልሚስቱ ሚስት ባሏን እንኳን ጥለው የሚሮጡበት አይነት ሁኔታ ላይ ነው። ቀድም የጠቀስኳቸው በተመሳሳይ ጾታ በጾታ መለወጥ ላይ የምንላቸው በእድገት በስልጣኔ በቴክኖሎጂ የመጡት ሌሎች ችግሮች ያሉ እነሱ ላይ ብዙ ጊዜ ላለመስጠት ነው ወደ መፍትሄው ሐሳብ የሄድኩትና ዛሬኛ የምንለው ወደ እግዚአብሔር ሐሳብ ሰዎችን መመለስ ነው። ችግሮቹ በጣም ዘርፈ ብዙ ናቸው። እዚህ ተቀምጠን ብናወራቸው ግን አይበቁም። እንደያገሩ እንደየኮንቴክስቱ ቢላዩም ግሎባሊ ግን ፋሚሊን አፌክት ለማድረግ ከመቼውም ጊዜ በላይ ጠላት የእግዚአብሔርን ሐሳብ ለመገዳደር በብዙ መልኩ በተፈሳሳይ ሁኔታ በሚመሳሰል ሁኔታ የመጣበት ዘመን ላይ እንዳለን ግን ሁላችንም እንድንነቃም ያስፈልግበት ጊዜ ላይ ነው። ያው እንግዲህ መቅደስ በደንብ ትገልጻለች ወደ ብሉፕሪንት ወደ ቀድሞ ሐሳብ እኔ ወደ ጌታ መጥቼ ካየሁበት አንድ ትልቅ ነገር ምንድነው ከእግዚአብሔር ሐሳብ ውጪ ሌላ ምንም የሚያሳርፍ የለም። የሰው ሐሳብ ወይም የሰው ፈጠራ የሰው አካሄድ አያቆምም። የእግዚአብሔር ሐሳብ ግን በቃ አንድና የተገለጠ ነው። እሱ ነው የሚያሳርፈው። ስለዚህ እኛም የትዳርና ቤተሰብ ህይወት ስናስተምር ስናገለግል ሰዎችን የእግዚአብሔርን ሐሳብ ማሳየት እንጂ ለእያንዳንዱ ችግር እንዲህ ነው እንዳንተ እንደዚህ ስለሆንክ ነው እንደዛ አንልም። ያ ራሱ ይዳኛቸዋል። በቃሉ ነው የኛ ትልቁ መሰረት። ያ እንትን ይሏል። ሌላው እንደ ቤተ ክርስቲያን ትንሽኛ መምናዝንበት ምንድነው ዓለም እየመራችን መሆኑ ሁሉ ጊዜ እናዝናለን። እኛንን ዓለም መምራት ያለብን ምክንያቱም የብርሃኑ አምላክ ከኛ ጋር ነው ያለው። ግን የዓለም አጀንዳ ቤተ ክርስቲያንን ሲመራ እናዋለን። ለምሳሌ ትዳርና ቤተሰብ እኛ አይደለም ቤተ የኛ አማኞችን ሳይሆን ያላመኑ ሰዎችንም እናስተምራለን አንዳንዴና በተለይ ኦርቶዶክስ ቤተክርስቲያን ውስጥ የሚያገለግሉ ከኛ ጋር የሚሰሩ ሰዎች አሉና በጣም እንደዚህ ይሉናል እናንተ እኮ ታድላችኋል በቤተክርስቲያን ልጆቻችሁን ወይም ምእመኖቻችሁን ስለ ቅድመ ጋብቻ ታስተምራላችሁ እኛ ቸርች እኮ የለም ይላሉ። ማለት አብረን ወንጌልን የምንሰራ ሰዎች ናቸው እንደዚህ ይሉንና አንዳንዴ በጣም እድለኞች ነን ግን ያንን አልሰራንበትም። ችግሩ ሲመጣ ነው ገና ለመስራት ምንነሳው። እኛ ወደዚህ አገልግሎት ስንነሳ ትዳርና ቤተሰብ አገልግሎት ስንል ብዙ ሰው ከግምት ያስገባው ነበር። ግን ችግሩ አሁን ቤተክርስቲያን ውስጥ እየታየ መጣ። በግልጽ መፋታት አለመስማማቱ ምኑ እየመጣ ግን የሁሉ መልስ ግን ምንድነው በእግዚአብሔር ሐሳብ ላይ አለማረፍ ነው። በቃ ይሄ ነው እና ሆሴ መጽሐፍ ላይ ነው አይደል የሚለው ህዝብ ዕውቀትን ከማጣት የተነሳ ጠፍቷል የሚለው። የእግዚአብሔር ዕውቀት በትዳር አንጻር በቤተሰብ አንጻር በልጆች አስተዳደግ አንጻር በኑሮ አንጻር የእግዚአብሔር ሐሳብ ምንድነው ብሎ ያ ነው ዕውቀት እንጂ የሰውየው ዕውቀት አይደለም። ምንድነው ብሎ በዛ አለመመራት ነው። ያንን
በጣም ከቤተ ክርስቲያን ይጠበቅ ነበር ግን ችግሩ ነው እየመራን ያለው ችግሩ ባይመራን ጥሩ ነበር አሁን የግድ እየተቀበልን ነው አሁን የቤተ ክርስቲያን የቤተሰብ አገልግሎትን በግድ እየተቀበልን ነው ምክንያቱም ችግሩ እየገፋ ስለሆነ ማለት ነው ያ ትልቁ ቻሌንጅ መስለኛል እንደ ቤተ ክርስቲያን መንቃት ያለብን ጊዜ ነው እኛ ብርሃኖች ነን ከንቅበታችን መቀመጥ የለብንም ችግሩ ከመምጣቱ በፊት ነው እኛ አብረተን መታየት ያለብን ሰው መብቴ ፍለጋ ነው እኛ ጋር የሚመጣው እኛ መብቴ አጥተን ወደ እነሱ ከሄድን በጣም ከባድ ነው አይደለ ይሄ ነው ትልቁ እኔ እንደ ቻሌንጅ ማየው የቤተ ክርስቲያን በቤተሰብ አገልግሎት ላይ ጠንካራ አቋም ይዞ አለመነሳት ሁሉንም ቤተ ክርስቲያን ነው የአማኞች ቤተ ክርስቲያን በአመት አንድና ሁለቴ ኮንፈረንስ ማድረግ እሱ መብቴ አይመጣም ግን ጥልቅ ያለ የቅድመ ጋብቻ የሚሆን የድህረ ጋብቻ ስልጠናዎችን በደንብ ማወቅ ነው የሚያድነው የእግዚአብሔር ወንጌል በደንብ ማወቅ ያድናል እሱ ላይ ቢሰራበት ቤተክርስቲያን እንደተባለችው ብርሃን ትሆናለች ብለን ነው የምናምነው ያ ትልቁ ቻሌንጅ ይመስለኛል በጣም ጥሩ እንግዲህ ሁሉም ችግሮች ባለቤት አላቸው ከዝም ብሎ ከመሬት የተነሱ አይደሉምና እንደው ባለድርሻ አካላት አሁን ቤተክርስቲያንን አንስተናል ቤተክርስቲያንን ጨምሮ ባለድርሻ አካላት እና ማናቸው ሚናቸውስ ምን ሊሆን ይገባል አትሊስት ይሄን ነገር ለመቀረፍ የሚለው እስቲ መቅደስ የቤተክርስቲያንን እንግዲህ ስናወራ ያው ባለቤት ወይም ደግሞ ለወከል ነው ሐሳብ እዚህ ጋር እንደተገኘንበት ነውና ከምንም በላይ በመድር ላይ እግዚአብሔርን የምስራች የምትናገር ትልቅ ድርሻ የተሰጣት እግዚአብሔር ወኪል ቤተክርስቲያን ናት ከሚል አንጻር እንጂ ሌሎችን በዚህ ውስጥ ድርሻ አሉ። መንግስትን ማንሳት እንችላለን፣ ሚዲያዎችን፣ መንግስት ያልሆኑ ተቋማትን ብዙ ማለት እንችላለን። ወደ ቤተክርስቲያን ሐሳብ ቅድም ጆኒ ወዳለው የእውቀት ማጣት ስለዛ ነገር በቂ ግንዛቤ እውቀት ስንል ምን ማለት ነው? የሆኑ የጋብቻ ጥቅሶችን ብዙ አድርጎ ባንድ ጊዜ አምጥቶ እነዛን መጥቀስ ሳይሆን ሰዎችን በዛ ውስጥ በጣም ከመነሻ ጀምሮ አስፈላጊ ሲሆን ዲያም ወደፊት ሄዶ እነኚህ ታዳጊዎችን ትንንሽ ወደ ቲኔጅ ላይ ያሉትን ከነሱ ጀምሮ በጣም አላማ መር የሆነ ህይወት ስለ ጋብቻ ስለ ቤተሰብ ስለ ህይወት ግንዛቤ እንዲኖራቸው በደንብ አድርጎ ሜንቶር ማድረጉ ኮች ማድረጉ በጣም አስፈላጊ ነገር ነው። በጣም ቢዚ ስለሆነ ማለት ነው። ቢዚ ማለት ብዙ ኮንፈረንስ ላይ ተጠደን ብዙ ይሄ የጀማ ሐሳቦች እንጂ እንዲ ዋን ቱ ዋን ዴብዝ ያለው ነገር ላይ መስራት ያው ከቤተክርስቲያን እየጠፋ መምጣቱ ያደባባይ ስትር ስለሆነ አልደጋግመም። ግን አሁንም ወደ መሰረታችን ስንመለስ እነኚህ ነገሮች ናቸው ሊያድኑ ሰዎች ዋንቷን አነስ ባለ ቡድኖች ላይ አነስ ባለ ሁኔታ ላይ ጠለቅ ያለ ትምህርት ሲያገኙ እንደተባለው ከታዳጊነት ጊዜ ጀምሮ ወጣትነቱ ላይ ከዛ ኢቭን ካገቡ በኋላ ነው። በጣም ብዙ ጊዜ ስንሄድ ከሚያጋጥሙን ነገሮች ውስጥ እንደዚህ አይነት ትምህርት በጋብቻ ውስጥ ኖሬ 20 አመት 25 አመት ኖሬ ለመጀመሪያ ጊዜ ነው ያገኘ ነው። ክፍለ ሀገር አይደለም አዲስ አበባ ውስጥም ያጋጥማል። ተጠርቶ ስላልሄዱ ነው ካለን 25 አመት ሲጠራ መቼስ ሁለቀ መሄዳቸው አይቀርም ነበር ብያለሁ። አልተጠራም ነው ወይም አልተዘጋጀም ነው። ስለዚህ እንደዚህ ያሉ ክፍተቶችን በቤተክርስቲያን ውስጥ እና ያለን ቤተክርስቲያን ድርሻዋን ወኪልነቷን ትልቅ የተሰጣትን ኃላፊነቷን ግርማዋን ሞገሷንም ጭምር ብትጠቀመው ነው። ያስነ ሁሉ ነገር ለቤተክርስቲያን ሳይሆን እንደ መንግስትም ካነሳም ይሄንን ሚዲያ ባንድም በሌላም የሚከታተሉ ሰዎችም እዚህ ውስጥ መንግስት ለቤተሰብ ትኩረት ሰጥቷል ወይ ብለን ካለን በጣም በሚያሳዝነው ያው መንገድ ላይ ያለው ዛሬ ላይ ያለው የችግረኛው ቁጥር የጎዳና ላይ የኑሯቸውን የመሰረቱት ህፃናት ወጣቶች ችግር እነኚህ ሲንግል ማዘርስ ችግር አሁን ሪሰንትሊ ዛሬ ላይ በመናወራበት በዚህ ጊዜ ላይ በጣም ፍልሰቶቹ ሁሉ ጭምር በጣም በግልጽ የሚያሳዩን ነገር ነው። ቤተሰብ ላይ አልተሰራ ህንጻዎችን ሰርተን ሰዎችን ካልሰራ ህንጻው ይፈርሳል። ምክንያቱም ህንጻውን ሊያስተዳድሩት ወይም ህንጻውን ፈንክሽናል ሊያደርጉት የሚችሉት ሰዎች ወይም የሰዎች ህይወት ላይ መንግስትም እየሰራ አይደለም። ያው ዳታዎቹን መጥቀስ ያሉትን ሁኔታዎች ማለት ያደባባይ ሚስጥር ነው። እንግዲህ የዛሬ 10 20 እያልን አመት ወደፊት ያደረግን ኢቭን 5 10 15 እያልን 5 5 አመት ወደ ኋላ ብንሄድ
بمن نوربت بعد سباق تمار يا نبرو بقودنا لهيوتون هذا الرجع لجوج كوتر هي النبرة بأتف ببزو أتفوج عدركم من جدو هلونا بدي مكنا سندا تاكسيوسيكم ترافيك لايت لاي مكنا سيكم من ناتشو هلو من ما دل متو بابا ينسد أي ماما ينسد إني ميلوت هلو بالبيت الله شو الزجاج بيت سب اقتصادي ولاي لجاي ازولاي ያለበት ቦታ ላይ ሴትል አርጎ መኖሩ ላይ ጭምር ሴትልመንቱ ላይ ያልተሰሩ ስራዎች አሉ። ሴፍቲው ላይ ሴኩሪቲው ላይ ያልተሰሩለት ነገሮች አሉ። ስለዚህ ሆነ ነገር ፍለጋ ሰርቫይቫል ነው ይሮጣል ይመጣል ፋይናሊ እንደ አዲስ አበባ ከተማ የምንኖረው በጣም ትልቁ የቤተሰብ መፈራረሶች ወይም የመንግስት ድርሻ አለመወጣት ነው። መንግስትን ባለቤት ነው እንደማለት ነው። መንግስት ያለውን ድርጅቶች በተለያየ ሁኔታ እንግዲህ መንግስት ሊሰራቸው የማይችሏቸው ነገሮች በማሟላት አንፃር በጣም ደጋፊ ሆኖ ይሰራል። ግን ስቲል ብዙ ጊዜ የሚሰሩ ስራዎች ትክክል ጥሩ ይሰራሉ። ምክንያቱም ያም መንግስት ያለውን ተቋም ላይ እንደሚሰራም ጭምር ጥረታችንን ሩጫችንን ስናስብ ሌሎችም እንደሚሮጡ እናስባለን። ግን ፓርቲኩላር አድርገን ወደዚህ ወደ ቀደም ወደምንላቸው ሐሳቦች ወደ ቤዚኩ ይሄ ሃውስሆልድ ላይ ግራስ ሩት ላይ ያለው ስራ ግን ብዙ ጊዜ አይሰራም። ፖሊሲ ሜኪንግ ላይ የሚሰሩ መንግስታዊ ተቋማት መንግስትንም ስናካትተው ፖሊሲዎቻችን ስለቤተሰብ አድቮኬት ያደርጋሉ ወይ? በጣም የተለየ ነገር ምናቀው ነገር የለም። እንግዲህ እዚሁ ሀገር እየኖረ ከላይ ጀምሮ ከላይ በአድቮኬሲው ምንበል በተለያየ ሁኔታ እየተሰራ በፖሊሲም እየተለየ እየተሰራ ያለ ነገር ነው። ግራስ ሩቱ ላይም እየተደረገ ስለዚህ መኖር ነው መውጣት መግባት መሮጥ መሄድ ነው የምናየው። እንዴት ነው ውሉ የጠፋበት ነገር በትክክል ቅርጽ እየተሰጠው እየተሰራ ስላልሆነ ነውና መንግስት ትልቅ ድርሻ አለ። ቤተክርስቲያን ትልቅ ድርሻ አላት። መንግስት ያለውን ተቋሞች ግለሰቦች ድርሻ አላቸው። እና እነዚህ ሁሉ የችግሩ ባለድርሻዎች ነን ብለን እናስባለን። ከምንም በላይ ግን ቤተክርስቲያን ቅድም ጆን እንዳለ እኛ ጋር ነው አይደለ? ህዝብ ይውቀት ከመውጣት የተነሳ ጠፍቷል ሲል በቃ ያ ውቀት እኛ ጋር አለ። እግዚአብሔር ሰጥቶናል። የሰጠንን ከንቅበታች ከምን አስቀምጣው አውጥተን ስናበራ ወደ ብርሃን መምጣት የማይፈልግ ማንም የለም። ጨለማንማ ይሸሻል። ብርሃን ካየ ሁሉም ሰው ወደ ብርሃን ለመምጣት አይኑን አያሽምና ቤተክርስቲያን አሁንም ለተነሳ ለታበራ ቤተሰቦችን ይሄን ሁሉ ምስጥቅ ልትል ድርሻዋ ትልቅ ነው ብለን እንላለን። መንግስትም ትልቅ ድርሻ አለው። በጣም ብዙ ስራዎች እየተሰሩ ነው። ብዙ ነገሮች እየተደረጉ ነው። ግን ሰዎች በሰላም የሚኖሩበት ተረጋግተው የሚኖሩበት የለት እንጀራ ያለው ሰው ለምን የሰው ሀገር ፊት እየገረፈ ይመጣል? ስለዚህ በየአካባቢው ሰዎች በእያሉበት ቦታ ወደ አንድ ሴንትራል ወደ ሆነ ቦታ ሳይፈልሱ እንዲኖሩ ባሉበት ሁኔታ የሚታሰቡ ነገሮች ሊኖሩ ይገባሉ። ጥሩ ማብራሪያ ነው። እንደው ከዚህ ጋር አያይዘሽ እንግዲህ እናንተ በቤተሰብ ላይ ነው የምታገለግሉት። መሬት ላይ ያለውን ችግር ታውቁታላችሁ። ብዙ እናቶች ጓዳ ብዙ ልጆች ጓዳ ተገባላችሁና እንደው ቤተክርስቲያን ውስጥ የሚታዩ ችግሮች አሁን ፍቺንም ተመልክቶ ተያያጅ የሆኑ ሌሎች ጋብቻ ያጋጠመ ያለው ተግዳሮት እንደው ከቤተክርስቲያን አንፃር እንዴት ነው የሚታየው? በጣም እንግዲህ ይሄንን ስላዝናለሁ። በአለም ያለው ሪፍሌክሽን ነው እኛም ጋር እየታየ ያለው። ይሄንን እንግዲህ ለማለት ድፍረት ውስጥ የሚያስገባል። ይሄንን አገልግሎት እንግዲህ ከጀመረን 17 አመት ከሱ በፊት እንግዲህ በደንብ ኢንፎርማሊ እንሰራዋለን። ከ19 20 አመት በፊት ግን በተለየ ሁኔታ 16 እና 15 አመት ወዲህ ስናገለግል አንድ ቦታ ላይ አይደለንም። በመላው ሀገሪቱ ዞረን ምስራቁን ምራቡን ደቡብ ሰሜኑን በደንብ ተሽከርክረን አይተናል። ምን ማለት ነው? እዛውስ ወደ ቤተክርስቲያን ስንሄድ ማህበረሰቡ አንዋኗሩ ምን ይመስላል? ቤተክርስቲያን ምን ተመስላለች የሚለውን ነገር የማየት ሰፊ ድል ሰጥቶናል። ደሞ አውደ አገልግሎትም በመንንቀሳቀስበት ጊዜ እነዚህን ነገሮች በደንብ ኦብዘርቭ አድርገን በየአውዱም ጭምር አገልግሎታችን ማድረስ ላለብን እና ያለና የዓለሙ ሪፍሌክሽን እኛ ጋር አለ። አለመለየቱ ያሳዝናል። እዛ ሰፈር ኮምፕሌን የሚያደርግበት ወይም ቅሬታ የሚያሰማበት ነጥብ ለኛም ቤት ሲሆን በጣም ያሳዝናልና ሪፍሌክሽኑ በጣም ተመሳሳይ ነው። ይበልጥ ግን ያው ተጠያቂ ምን ሆኖ እኛ ነን። ምክንያቱም
እነቱን ይዘን ነበርና ያልተጠቀምንበት ስለሆነ ትዳርና አንዳንድ ጊዜ የሆነ ማብራይ ተቋ ባህሉ እየሰጣቸው በቃ አለ አይደል እድሜ ስለደረሰ ሰዎች አገቡ ልጆች ወለዱ አዚት ኢዝ አይነት ነገር ይሆነ እንደሆነ ሲኖሩት ነገር ነውና እንዴት ነው ያ መንፈሳዊ አገልግሎታቸው ለወንጌል ስርጭት ያላቸው ትጋት ለጸሎት ያላቸው ትጋት ቤተክርስቲያንን ለረኝነት ያላቸው ትጋትና ፋሚሊ ላይፉ እንዴት ነው እንዴ ኢንተግሬት አድርጎ የማይኖረው የሚለው ነገር ግራ ያጋባናል ስለዚህ ምንድነው የሆነ ሉዚ የሆነ ነገር አለ ይሄ የምናቀው ነው እግዚአብሔርን ዕቀት ለወንጌሉ ስርጭት ለሚሽኑ ለምኑ ያዋልነው ከፕራክቲካል ከፋሚሊ ላይፍ ጋር እንዴ ተያይዞ የሆነች ማያያዣ ኮኔክተር ስትሰራለት አናየው ስለዚህ ወንጌሉ ሆሊስቲክ እንደሆነ ሰዎች አልተረዳንም ማለት ነው ያ ኢየሱስ ክርስቶስ በዚህ ምድር ላይ ያገለገለው ለኛም ተቶልን ይሄደው ወንጌል ሁለንተናዊ እንደሆነ ሰዎች አልተረዱትም ቤተክርስቲያን በጣም አንዳንዴ በጣም ካቀም በላይ ነው ማለት ትዝብቱ ሳይሆን ያገልግሎቱ ባህሪ ነውና በጣም ሲጸልዩ ምናምን እንግዲህ አሁን አገልግሎት ስንሄድ እንደ ኮንፈረንስ ሴሚናር ምናምን ሲጸልዩ ምናምን በደንብ አድርጎ ጉባኤውን አነቃቅተው ምን ሲሉ ያው ከዛ ወደ ጋብቻው ትምህርት እንገባለን አንዳንዱ ሴሽኖቻችን ራሳቸው አፕሮች አላቸው እንደ ዋን ቱ ዋን አርገን እንደ ስሞል ግሩፕ ምናምን በምንመጣ ጊዜ ያኛው ይጸልዩ ሰውዬ ነው ባለዚህ ሁሉ ችግር አም ሶሪ እንግዲህ ይሄንን ስል ግን ያለው ነገር ነው እቺኛ ሴትዮ ናት እንደዛ በጣም እልልታ ያለችው ይሄ ሁሉ ነገር እሷ ጋር ያለው እልልታው እንዴት አይለውጠው ሰውዬው ለእልልታው መነሻ ይሆንለት ያ ያ ድራይቭ ያደረገው ኃይል እንዴት ለቤቱ ለትዳሩ ላይ አልሆነለትም ስለዚህ ወንጌሉ ሁለንተናን የሚዳስስ የሚገራ የሚመራ ኢንሪች የሚያደርግ እንደሆነ ተደርጎ አልተማርነው ማለት ነው እዚህ ወደ አስተምሮአችን ስንመጣ የሆነ አንድ ጽንፍ ነው ያዝነው ኢየሱስ ክርስቶስ ያድናል ብለን እስክንሰቀል እስክንታረድ አይነት በሆነ ሁኔታ የምናደርገው ወንጌልን ወደ ጓዳ ወደ ቤት አምጥተን አለማያያዝ ቤዚክ ሆኖ በደንብ በትልቁ ታዝበናል እዛ ላይ እንግዲህ ሌላኛው እሱ እንዴት ሆነ ብለን ስንል በቂ ትምህርት የለም ለሰዎች በቂ ስልጠና ያገኙ አይደለም በቂ ትኩረት እየተሰጠው አይደለምና እነዛ ነገሮች እና ያለን ከዛ የተነሳ በቃ አንድ ሶሻል ተቋም ነው ሜሪጅ ሶሻል ተቋም ነው ለኛ ግን ሜሪጅ ትልቅ በቃ የሆነ ዲቫይን ተቋም ነው ሶሻልን እንዲዋጥ አድርጎ ሌሎችንም አካቶ የምንድነው የሚሸፍን የሚለውጥ ኃይል ያለበት ትልቅ እንደሆነ በዛ መልኩ ነው የምንረዳው እንዳልኩ የማህበረሰብ ሪፍሌክሽን በቀጥታ ቤተክርስቲያን ውስጥ እናየዋለን እንደ ወንጌል ትጋታችን እንደ ምልጃችን በትክክል የቤተሰብ ህይወት ላይ ያንን ነገር አናየውም አይ ዶንት ኖ የሆነ ሚስ የሆነ ነገር አለና ወንጌል በሆሊስቲክ በሆነ መልኩ ሁሉን እንዲለውጥ ሁሉን እንዲደርስ ሁሉን እንዲያተጋ በሁሉ አቅጣጫችን ላይ ገብቶ እንዲሰራ ድጋሜ ወደ ትምህርቶቻችን መመለስ ያለብን መስለኛል ይሄንን ሳነሳ እንግዲህ በጣም ከሁሉ አክብሮት ጋር ነው ለተመልካቾቻችንም እና በተለየ መልኩ በዚህ ዘመን ላይ ያሉት አስተምህሮቶቻችን የቤተክርስቲያን ትሬንዶቻችን ይሄ ሙቀቶቻችን በራሳቸው ትልቅ ተጽዕኖ ፋሚሊ ላይ አድርሰዋል ሰዎች ቁጭ ብሎ ማዳመጥ መስማት ራሳቸውን ኢቫሉዌት እንዲያደርጉ የሚያደርግ ሳይሆን የት ላይ እንዳለን ይሆን አየር ላይ እየተንሳፈፈን ነው አንድ ነገር ቀላል ምሳሌ ላንሳና እንትን ልበል ጆኒ ሜቢ ሐሳብ ካለው ብዙ ጊዜ ይሄንን አገልግሎት ለማገልገል የጋብቻና ቤተሰብ አገልግሎት ለማድረግ ድም እንዳልኩ በየሁሉም አቅጣጫ በመንሄድበት ጊዜ አንዳንድ ቦታዎች ላይ የኛ ፕሮግራም ተዘጋይቶ ቀድሞ ከሶስት ከአራት ወር በፊት በቃ የሆነ ፕሮግራማችን ተዘጋይቶ እዛ ሌላ ቦታ ላይ ኮንፈረንስ ካለ ህዝቡ ወደዛ ኮንፈረንስ ሄዷል እንዴ ሰዋልን ምክንያቱም በጣም ሎጂስቲኩን ያለንን ነገር ስንመድብ ምን ስንል ፕላን ስናደር ቁጥሮቹን ምን ሁሉ ማቴሪያልም ስለምን ይዛ አንዳንድ ጊዜ ቁጥሮችን ይዘን ነበር ታዲያ ያላችሁን ቁጥር እየተደረሰ ስንል እዛ ቤተክርስቲያን የሆነ እንዲህ ኮንፈረንስ መጥቶ የሆነ ብሎ በጣም ዲስከሬጅ ያደረገን አፕሮቻችን እንደለውጥ ነው ያደረገን እንደዚህ ግን አገልግሎት ላይ ያለ በጣም ዲስከሬጅ የሚያደርግ ነው ምንድነው እሳ የሄደበት የዋለበት የሰማው ወንጌል
ببزو نجر يتلية نجر سلا على الزام مدو ما أتنو يونجلو imperfection على يسويه على ما الزام مدو إنه مو ياك رابي وندي الزام دارجو على ما أدرب سلا له بس مثلاً سي problem مستقيم يعني poster بكا أجأتا هو كاتاو بكا سويتش every day بكا يألت مجبات شو الصنع الصنع لما دسوا كتش بلو نون واقص لي لنو إخبار قال بكا تياتن ده من بتون نون واقص بكا reason إن الدرارك إن فعلنا نو ليه دنا مالتنا الصنع سويش لما سمعت جوري لاتشو بتأم كرنت ليه لو يبيت كريستيان ياست هي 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 ي أستمروا توشو مدة بالعلك ترندو ليلا ليلا ليفل لا درسونا لنا بس متعم بوعنا النت تقدر أتنو بلن نسترد. أشي قدي وده جوني لما دا باون وقت قدي بيت سبني يا جلك جلا تشونو بزبوطة وش تزور يلا تشو ما ريت لا اللون هاك إن أنت تاوك الله تشو كمي بالو بلاي كعلوم قرصة ناس لا تشو استي كيو تمكروا تشو قال أجل قلوتها شون إنديت يزام مدا شونو متى كربو الله شو لما متى أجل قلوت شو سويش من هالباكز يانزار متى نسونك. إنكدي ينيان هيوت يقلي هيوت سناي بمجمرة إنيا إنيا بمجمرة يتأبك بنال بلان ومن نوره. من يهالو تيتام معنا إنكدي ينيا ميان سو بقو بزرعتني الله سو سلين ينيا مياك سو يمسك كرال. ينيا عند بوليسي الله. أني نامك دس، ياو باك غراوندو سرتن ولا رلا، ونتفونو دكمو لمسرات بتشاسه ونتفونو إنّا كدمي على بيت سبنو إنيا. يفلّج أنا جريون كبيت هاتشن، يبيت هاتشن النجار ينا كابنا لوي، ينيان relationship ينا كابنا لوي إنه أقل قلوتنا مشان رومانه. كزانو تلوك غراوند هاتشن. مكنياتو منيا يات أنون الناقلة. لمسالي إنيا سنادك مرت مرتو لاز أنا تيجي ثوابلنو. كدمن ده جرقاشو. بتأم تكبرني من قست لجوج. سموراسو ينيا مياسادوكون. سيد أروتنا إنيا سنترايلة. أو يمن قست لجوج. ثابلنو. مالك. بتأم بوتات ستونو. يا يتك أمن نجر من دنو. عهون بيتاتشن سنمت على لجوج تاتشن. وأنا أم بوتانو من ساتو تلوكم بوتان تلوكم من تكامل ودجي تكامل تامبوالا جدي ينيا انيا practical من نورو بات ام كميجا بابالي ليانا نجرو شاشن ابرنن ساليالا كاليوش غازا منا مكدس ابرن من سالي بات daily هنا ساتالا السولي هنو نجر نكاتالا قدي مثلا لي مالت كجزاير قام النجا قرنو يمي أسفل لجاني نجرنال تياك أчин تيك ألين مريت ميساتنال جزاير مسجلني بتام كورالو بزي ممكن ياتم يلي أملاك يبرهان أملاك سلوهونه بدين جزجز إن دينه نورسل ألف كده مالتنا سنس ألي أستساسا بأчинو ميفوسلنا لازم تلوكون درشاو لبيت أчинو من نساتو يهين قدي دالكوت يعني إني عند زينة مالت بتأم كبارنا يمي أنسو يا ينسو بعوت إتاجنم سوي لكان زاوت إتو ياوت أو يني عند دكامة أجنم دالنا سوو أجندوهنم هذا أتنيو أجندوهنم دكامة أجندوهنم دالله هونو مالتنا جن تلو كوننا غير أرجنو إني أراس أجن لي مسراتنا مجمر عليه تزيل إني ب كجيتا بودا جيتا كمت أنا بت ب أكابابي يا وات أتوشنن يا دسن لالن لمن لجوجنا تجعل قلومي لونال لمن دكونا تجعل قلومي لونال إن ياجن نو كوي إن لالن كوي إن ياكو إيه من لو يسألين بذنو جيتهاوي بيت إن ياك تأجنو متفلجنو إيه ولو ما قلت يعني بزعل متعمل بير نا إخبار إن دالكواشو إن داير مياس ملك إن دا أسراس من እንደዛ አብኩቶስኪ ሰራንድረስ የችግርን ጥግ አይተን የተጋብን ጥግ ዛጻናታን ባይተናል የችግርን ጥግ ደግሞ በቤታችን አሳይቶን በደም ፓስተማርና ጥሩ አሽቶ ስለ ህይወት አስተማረና ትልቁን ዋጋ የሰጠነው ለቤት በቤታችን ሴፍቲ ይጠበቅ እኔና መቅደስ መጀመሪያ በጣም አንድ ነው ባሳ
አንድነን በቃላት አንድነን በተግባር አንድነን እሱ ላይ ነው ብዙ የሰራ ነው ያ ነገር መስራታችን ምን ተቀመ ልጆቻችን ላይ እንድንሰራ ተቀመ እንደው ለምሳሌ ቤት ውስጥ አሁን እኛ ቤት ውስጥ የወንድ ስራ የሴት ስራ የሚባል ነገር የለም ለምሳሌ በእኛ ማህበረሰብ ውስጥ ደግሞ የወንድ ስራ የሴት ስራ የሚባል አለ እኛ ደግሞ ጻራታን ባም ስናደግ እኩል ነው አንድንጀራ በወጥ እኩል ልብስም እኩል ሲሰጠን ነውና የሴትና የወንድ እኩልነትን እዛ ተመረነው ነው ያደግነው ወደ ጌታ ስንመጣ ደግሞ አዳበር ነው ስለዚህ እኔ ቤት ሳጸዳ ምግብ ስሰራ እኔን የሚያዩ ጎረቤቶች ለኔ ያፍራሉ ልብስ ወጥቼ ሳሰጣ ይሸማቀቃሉ ማለት መቅደስ እየጨቆነችኝም ይመስላችኋል እኔ ግን በፍቅር ነው ማረገው ያ ነገር ምንድነው ቤት ውስጥ የገሌ ስራ የሚባለው ለማጥፋት እንግዲህ እግዚአብሔር የማይከብርበት ነገር ነው ስላስፈልገ እኮ ነው መንፈስ ቅዱስ የሚመጣው አይደል ሊያርመን ባህልም ወግም ምንም የሚጥሩ ይሆነው ልናዳብር የማይጠቅመው ልናስወግር ነው የመጣነውና ተግባራዊ ስናረገው ቤት ውስጥ سنተሳሰብ አብረን سنሰራ እኔ አብሬ ስሰራ እኮ ለቤት ይፍቅር እንዳለይ ለማሳየት እኮ ነው አይደል የኔ ስለሆነ እንጂ ጋቤን እንት ለብሼ ማነሽ መቅደስ ኛም ያልኩ ማዘዝ አቅቶኝ አይደል ሪሚሉ ነገሮች አሉ። እግዚአብሔር ምን አለ? በዚህ ጉዳይ ላይ የእግዚአብሔር ሐሳብ ምንድነው?